የወራቤ ዩኒቨርሲቲ በ2013 ዓመተ ምህረት በመደበኛና በተከታታይ የትምህርት መስክ ሲያሰለጥናቸው የቆየውን 1132 ተማሪዎችን አስመርቋል። በ2010 ዓመተ ምህረት በአራት የትምህርት መስክ 1886 ተማሪዎችን ተቀብሎ ስራውን የጀመረው ዩኒቨርሲቲው በአሁኑ ሰዓት በስድስት የትምህርት ክፍሎች ከ7000 በላይ ተማሪዎችን እያስተማረ ይገኛል። የአራተኛ ትውልድ የሆነው ይህ ዩኒቨርሲቲ እውቀት ለልዕቀት በሚል መር በ2022 በሀገሪቱ ካሉ ምርጥ ዩኒቨርሲቲዎች ውስጥ ለመካተትም ራይሰንቆ እየሰራ የሚገኝ ዩኒቨርሲቲም ነው። በስካውኑ ተግባራቱም በመርምርና ማህበረሰብ አገልግሎት ያከባቢው ማህበረሰብ ችግር ለመቅረፍ ትኩረት ሰጥቶ እየሰራ እንደሚገኝም ነው የዩኒቨርሲቲው ፕሬዝዳንት ዶክተር ኢንጂነር ቶፊክ ጀማል የገለጹት። በአሁኑ ጊዜ ሀገራችን ከውስጥም ሆነ ከውጪ የሚደርስባትን ጫና ለመመከትም የሁሉንም የህብረተሰብ ክፍል ድጋፍ የምትሻበት ወቅት ነው ያሉት ፕሬዝዳንቱ የዘንድሮ ተመራቂዎችም የድርሻቸውን እንዲወጡ ጠይቀዋል። አባቶቻችን በወረስነው ኢትዮጵያዊ ነን ለዘመናት ኃይላችንን የቀየውን ከብረት የተነከረ አንድነታችንን በማጠናከር ይህንን ፈተና በድል እንደምናልፈው ጥርጥር የለኝም። በእርግጠኝነት እንሻገራለን። የእናንተን ውድ ልጆቿን እርዳታ ትሻለች። ከቅርብ ጊዜ ወዲህ በሀገራችን የታዩ የሰላም መደፍረስ ምክንያቶች በሀገራችን ውድ ልጆች የሚወገድ በመሆኑ ህዝባችን ሊሸበር አይገባም። ተመራቂ ተማሪዎችም በትምህርት ቆይታቸው ወቅት የቀሰሙትን ክህሎትና እውቀት ሀገሪቱ በመትፈልጋቸው ቦታ ሁሉ በቁርጠኝነት በመገኘት ማገልገል ይጠበቅባቸዋል ያሉት ደግሞ አቶ ጫላ ለሚ በህዝብ ተወካዮች ምክር ቤት አባልና የወራቤ ዩኒቨርሲቲ የቦርድ ሰብሳቢ ናቸው። ይህ ወቅታዊ መሰናክል መሻገር ይቻል ዘንድ ከዩኒቨርሲቲው በቀሰማችሁትና በገበያችሁት እውቀት፣ ክህሎትና መልካም ስነ ምግባር መንግስትና ህዝብ የሀገሪቱን ሰላምና ልማት ለማረጋገጥ እያደረገ ያለው ጥረት የበኩላችሁን አስተዋጽኦ እንድታበረክቱና እንዲሁም ራሳችሁን ወገናችሁንና ሀገራችሁን ለማሳደግ ጥረት እንድታደርጉ በዚህ አጋጣሚ የዕለቱ የክብር እንግዳ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴታ ዶክተር ሙሉ ነጋ በበኩላቸው መንግስት በሀገሪቱ የተማሪ የሰው ኃይል ቁጥርን ለማሳደግ በማሰብ ለከፍተኛ የትምህርት ተቋማት ከፍተኛ በጀት በመመደብ እየሰራ ይገኛል። የከፍተኛ የትምህርት ተቋማትም የሰላምና የልማት ምንጭ በመሆን ብቁ የተማሩ ዜጎችን እንዲያፈሩ ይጠበቃልን ብለዋል። የከፍተኛ ትምህርት ተቋሞቻችን የሰላምና የልማት ምንጭ በመሆን የሚጠበቅባቸው ሚና ሊወጥ ይገባል። ስለሆነም እናንተ የዛሬው ተመራቂዎች በቀጣይ የህይወት ጎዳናችሁ የሰላም፣ የልማት፣ የአብሮነትና የአንድነት አምባሳደሮች በመሆን በተሰማራችሁበት የስራ መስክ ሁሉ ሀገራችንን የገጠማትን ፈተና በማሻገርና መፍትሄ ሰጪ አካል በመሆን ረገድ ታላቅ አደራ እንዳለባችሁ ልትገነዘቡ ይገባል። በዩኒቨርሲቲው ቆይታቸው ከፍተኛ ውጤት ያስመዘገቡ ተማሪዎችም የሜዳሊያና የዋንጫ ሽልማት የተበረከተላቸው ሲሆን ከብዙ ተግዳሮቶች በኋላ ለዚህ ክብር በመብቃታቸው መደሰታቸውን ገልጸዋል። በቀጣይም ሀገሪቱን ከገጠማት ዘርፈ ብዙ ተግዳሮቶች ለማላቀቅም የድርሻቸውን ለመወጣት ዝግጁ መሆናቸውንም ለጣቢያችን ሀሳባቸውን ሰንዝረዋል። ተማሪዎች እዚህ ድረስ ደርሰዋል። መማራቸውን የሚያሳውቁት ደግሞ ካልሆነ ነገር መቆጠብ አለባቸው ብዬ አስባለሁኝ እና አገር ለምታደርገው ጥሪ ደግሞ ምላሽ መስጠት አለባቸው ብዬ አስባለሁኝ። ተመርቄ ወጥቼ በምሰራበት በሁሉም በስራ ቦታ ስለ ሀገር ተሰምቶኝ ሀጊ ሀገር እንዳይንነት እና ባለሁበት በስራ መክ ደግሞ ያለኝን ኃላፊነትን ተወጥቼ ሀገርን ደግሞ በተሻለ በለውጥ ጎዳና ለመስማት ባለኝ አቅም ለመስራት እሞክራለሁ። በየተማርንበት ሙያ በተለያየ አካባቢ ልንመደብ እንችላለን። ያንን ስንመደብ ያው የህዝቡን አንድነትና አብሮነት ሊያዳብሩ በሚችሉ መልኩ ህዝቦችን በማስተሳሰር ነው ልንሰራ የሚገባው። ያ ከኛ ይጠበቃል ብዬ አምናለሁ። በምረቃ መርሃ ግብሩ ላይም የቦንጋ የጂንካና የጂማ ዩኒቨርሲቲ ፕሬዝዳንቶችን ጨምሮ ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የተመራቂ ቤተሰቦችም ተገኝተዋል።